ዛሬ ማሳያሽ ሰፈር በኮሪደር ምክንያት አዲሷ ቦሌ የተባለችውን በውበቷ ከቦሌ ጋር ትፎካከራለች ወደፊት የተባለችውን ሰፈር ነው። አይታችሁ ፍረዱ። አዲስ እንድቀርጽላችሁ የምትፈልጉት ሰፈር ካለ የድሮም ሰፈር አዲስ አሁንም ጽድት ያለ የተቀየረ ሰፈር ካለም ኮሜንት ላይ አስቀምጡልኝ፣ ቀርጽላችኋለሁ። ለቻናላችን አዲስ የሆናችሁ የባህር ማዶ ተመልካቾቻችን ሰብስክራይብ ማድረጋችሁ እንዳረሱ። ይመቻችሁ። የሀገር ውስጥም እንዳረሱ።
Thank you.
ያው ገደቡ ነው። Thank you.